የኢትዮጵያ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ እነማን ማን ይገናኛሉ የሚለው እናነሳለን የአውሮፓ ቻምፒዮንስ ሊግ ትላንትና ምሽት ጥሩ ጨዋታዎች ያየንበት ነበር ባርሴሎና ከረጅም ጊዜ በኋላ ባየር ሚኒክን ያሸነፈበትን ጨዋታ ተመልክተናል ከዚያ ውጭ ማንቸስተር ሲቲ በአሸናፊነት መንገዱ ቀጥሏል አዳዲስ ሪከርዶችንም በቻምፒዮንስ ሊጉ እያጻፈ ነው የሚገኘው ሊል በእንደዚሁ ትላንትና ምሽት ያሸነፈበት ጨዋታ በቻምፒዮንስ ሊጉ ከነበሩት መካከል የሚጠቀሰው ነው የዩሮፓ ሊግ ጨዋታዎች ዛሬ ምሽት ይደረጋሉ የኮንፈረንስ ሊግ ጨዋታዎችም በተመሳሳይ ዛሬ ምሽት ይጫወታሉ በጣም በርካታ ያሉ ጨዋታዎች ናቸው የሚደረጉት አንዳንድ ጨዋታዎችም መርጠን ለማንሳት እንሞክራለን በተለይ የጆዜ ሞሪኒዮ ና የማንቸስተር ዩናይትድ ትስስር መቼም ሁልጊዜም በተገናኙ ቁጥር በተቃራኒነት ለማንቸስተር ዩናይትድ ያላቸውን ፍቅር ሳያነሱ አያልፉም እና ዛሬ በድጋሚ ይገናኛሉ ከረጅም አመታት በኋላ ስለ ሁለቱ ስለ ፌነርባቼ ና ስለ ማንቸስተር ዩናይትድ ጨዋታ እናነሳለን ከዚያ ውጪ ሌሎች በዛሬ ምሽት የሚደረጉ ጨዋታዎች አሉ የተወሰኑትን ለአድማጮቻችን እናደርሳለን ትላንትና ምሽት የነበሩ የአውሮፓ ቻምፒዮንስ ሊግ ጨዋታ ውጤቶችን እናንሳ አንዳንድ ያልተጠበቁ የሚመስሉ ውጤቶች ትናንትና በቻምፒዮንስ ሊጉ ተመልክተናል ምናልባት ትናንት ከነበሩ የሶስተኛ ሳምንት ጨዋታዎች መካከል ትልቅ ትኩረት ስቦ የነበረው የባርሴሎና ና የባየር ሚኒክ ጨዋታ ነው በርካታ ምክንያቶች ነበሩት አንደኛው ከመጨረሻ ስድስት ግንኙነቶቻቸው ባርሴሎና አንዱንም አሸንፎ ያውቅም እና ከ2015 በኋላ ባየር ሚኒክን አሸንፎ ያውቅም ለመጀመሪያ የጨረሻ ጊዜ ያሸንፈው 2015 የግማሽ ፍጻሜ ጨዋታ ላይ እንደነበር እናሳውሳለን ከዚያ በኋላ ባርሴሎና የአውሮፓ ቻምፒዮንስ ሊግን አነሳ ከዚያ በኋላ ባሉት ጨዋታዎች ላይ ግን በተለይ በመጨረሻዎቹ ስድስት ጨዋታዎች ላይ ሀያ ሁለት ለአራት ነው በድምር ውጤት የተሸነፈው እና ይሄ ቡድን እንዴት አድርጎ ባሄርነት ይቋቋማል ትልቅ ጥያቄ ነበር እንግዲህ የጀርመን እግር ኳስ ለባርሴሎና ትልቅ ፈተና ነበር አብዛኛዎቹ የጀርመን ክለቦች ይፈትኑታል በተለይ የባየር ሚኒክን ቀጥተኛ ጨዋወት ባለፉት አመታት መቋቋም ተስኖ ተመልክተን ነበር ትላንትና ጀርመናዊ አሰልጣኝ ሾሞ እሾህን በሾህ እንደሚባለው ትላንት ታሸንፎ ወጥቷል እና በጣም የሚያስደንቅ ውጤት ነው ባርሴሎና ያስመዘገበው አራት ለአንድ በሆነ ውጤት ነው ጨዋታ ያሸነፈው ራፊኒ። በ ገና አንድ ደቂቃ ሳይሞላ በመጀመሪያዎቹ ሰከንዶች ላይ ግብ አስቆጠረ ከዚያ በኋላ በ አርባ አምስተኛው ና በ ሀምሳ ስድስተኛው ደቂቃ ግቦቹን አስቆጥሮ በዚህ ሳምንት በቻምፒዮንስ ሊግ አትሪክ ከሰሩ ተጫዋቾች መካከል ሁለተኛው ሆኗል ሌላኛው እዚያው የስፔኑን ክለብ ከአትላንት ና በስቲያ የታደገው ቪኒሽስ ጁኒየር በዚህ ሳምንት አትሪክ የሰራ ተጫዋች ነው ሁለተኛው ተጫዋች ሆኗል ራፊንሃ ሁለቱም ብራዚላውያን ናቸው እንደምታወቂው ና በተመለከተ ምንም አይነት የብራዚላዊ ፍሌቨር የሌለው ይሉታል በጣም ደረቅ ቀጥተኛ ተጫዋች ነው እና በዚያም ይመስላል አሁን ዘንድሮ በአዲሱ አሰልጣኝ ስር በቀጥተኛ ጨዋወት ለመልሶ ማጥቃት የሚሆን ተጫዋች እንጂ ለኳስን ተቆጣጥሮ ለሚጫወት ቡድን የማይሆን አይነት ተጫዋች እንደሆነ በሚገባ ያስመለከተን ነው በባርሴሎና ውስጥ ዘንድሮ የራፊናህን ያክል ቁልፍ ተጫዋች የለም እውነት ለመናገር በርከት ያሉ ግቦች አስቆጥሯል ከዚያ ውጭ የመጨረሻ ኳሶችን በማቀበልም በጣም የተሳካለት ጊዜ እያሳለፈ ነው የሚገኘው ሌቫንዶቭስኪ በሰላሳ ስድስተኛው ደቂቃ ሌላ የባርሴሎ ስቆጠረ ተጫዋች ነው ሀሪኬን አስራ ስምንተኛው ደቂቃ ላይ ግብ አስቆጥሮ ክለቡን አድርጎ ነበር ግን አልተሳካም ከዚህኛው ግብ ይሄኛው የጸደቀው ነው ግን ከዚህኛው ቀደም ብሎ የተሻረ ግብ ነበረው ነበረ ከጫዋታዎቹ በሚል በቪኤአር ውሳኔ ከዚህ ውጪ ግን ሀሪኬንም በተመለከተ በጣም አስደናቂ ጊዜ እያሳለፈ ነው የሚገኘው እንደምታወቂው በቻምፒዮንስ ሊጉ ከተጫወተባቸው ጨዋታዎች በላይ ለባይር ሙኒክ ግቦችን አስቆጥሯል እና በጣም አስደናቂ አመት ነው በአጠቃላይ በውድድር አመቱም ያስቆጠራቸው የግብ መጠኖች ከተጫወተባቸው ጨዋታዎች በላይ ሆነዋል እንግዲህ በኳስ ቁጥጥር ትናንትና ባየር ሚኒክ የበላይነት ወስዶ ነው የተጫወተው ሁለቱ ክለቦች አሁን በግልጽ የአጫወት ልዩነት ውስጥ ነው የሚገኙት ባርሴሎና ድሮ ባየር ሚኒክ የሚጫወተውን የጨዋታ መንገድ ባየር ሚኒክ ደግሞ ባርሴሎና ቀደሞ የሚጫወተውን የጨዋታ መንገድ በተገላቢጦች ነው የያዙት እና አዲሱ የጨዋታ መንገድ ለባርሴሎና በደንብ ዋጋ እያስገኘለት ይመስላል ገተሳካ መንገድ ትናንትና ጨዋታውን አሸንፏል። በቻምፒዮንስ ሊጉ ሁለተኛ ጨዋታውን ያሸነፈው በዚህ የውድድር አመት ራፊንሃ የጨዋታው ኮከብ ተብሎ ተመርጧል ትላንት ጨዋታውን ካሸነፉ በኋላ እንደ ቡድን በጣም አስደናቂ ምሽት ያሳለፍ ነው የሚል አስተያየቱን ሰጥቷል የባየር ሙኒክ የኳስ ቁጥጥር ግን በአብዛኛው የጨዋታ ክፍለ ጊዜ በተለይ በመጀመሪያ አጋማሽ ዋጋ ክፍላቸው የተቃረበ ይመስል ነበር ግን ሁለተኛው አጋማሽ ላይ ነገሮች በፍጹም ከቁጥጥራቸው ውጭ ሆኖ ተመልክተነዋል ማንቸስተር ሲቲ ትላንትና እንደዚሁ በሜዳው ተጫውቷል ከስፓርታ ፕራህ ጋር ያደረገውን ጨዋታ አምስት ለዜሮ አሸንፏል ፊልፎደን በሶስተኛው ደቂቃ ቀዳሚ ገብ አስቆጥሯል ከዚያ ኤርሊንግ ሀላንድ ሁለት ግቦችን አስቆጥሯል በጣም አስደናቂ ግብ ትናንትና አስቆጥሯል የአየር ላይ ተረከ ዝንበሉ ለመጥራት የሚያስቸግር አይነት ግብ ነው ትላትና ያስቆጠረው እንግዲህ ብዙፍ አደርጋለሁ ታዳጊዎች የሚል አስተያየቱ ሰጥቷል ከዚያ ውጪ ጆን ስቶንስ እና ማቲያስ ኑኔስ ገቢ ያስቆጠሩ ትዳሾች ናቸው ኑኔስ በፍጹም ቁጣት ምት ነው ትናንትና ገቢ ያስቆጠረው ከዚያ ውጭ ሁለት ግብ የሆኑ ኳሶችንም አመቻችቶ አቀብሏል በጣም ጥሩ ምሽት አሳልፏል ትላንትና የፊልፍ ኦደን ግብ ከረጅም ጊዜ በኋላ ለማንቸስተር ሲቲ የተገኘ ነው የቋሚነት ቦታውንም እንደተነጠቀ ይታወቃል ሌሎቹ ጨዋታዎች አሉ አርቢ ላይፕዚሽ ከዳይናሞ ዛግሬብ ያደረጉት ጨዋታ በዳይናሞ ዛግሬብ ሁለት ለዜሮ አሸናፊነት ተጠናቋል ከዚያ ውጪ ያንግ ቦይስ በኢንተር ሚላን አንድ ለዜሮ የተሸነፈበት ጨዋታ ትናንት በቻምፒዮንስ ሊጉ ከነበሩ ጨዋታዎች መካከል ናቸው ቱራም ትናንት ግብ አስቆጥሯል እንደዚሁ ለክለቡ ሊቨርፑል ትላንት ተጫውቶ ነበር ከአርቢ ላይብዚሽ ጋር ያደረገውን ጨዋታ አሸንፏል አንድ ለዜሮ በሆነ ውጤት ኑኔስ ትላንትና የማሸነፊዋን ግብ ለሊቨርፑል አስቆጥሯል እንግዲህ በቅርብ አሁን ጥሩ ብቃቱን እያገኘ ያለ ይመስላል ስብስብ ውስጥ ጥሩ ከሆኑ ተጫዋቾች መካከል አሁን አንደኛው እንደ ጥሩ መሳሪያ ለሊቨርፑል እያገለገለ የሚገኘው ተጫዋች እሱ ነው ትናንትና የማሸነፊያ ግብ አስቆጥሯል ከዚያ ውጪ በአንዳንድ አጋጣሚዎች ትናንትና ላይብዚሽ ግብ አስቆጥሮ ነበር ለምሳሌ ኦፔንዳ ሁለት ግቦች አስቆጥሯል ትናንትና በጨዋታው ላይ ግን ሁለቱም ከጨዋታ ውጪ በሚል ተሽሮባቸዋል ያደረጉና ድለኛም አልነበሩም በተወሰነ በተወሰነ መንገድ የቻምፒየንስ ሊጉ ምድብ አሁን በደንብ መልክ እየያዘ ያለ ይመስላል እንግዲህ ባለፉት ጨዋታዎች ላይ አንዳንድ የማይጠበቁ ክለቦች ከላይ ቁጭ ብለው ናቸው ነበር አሁንም ቢሆን ሊጉን እየመራ ያለው አስቶን ቪላ ነው ብዙዎች ይህንን የሚጠብቁ አይመስለኝም ትልልቅ ክለቦች ናቸው የሚጠበቁት እንደምታቂው ስምንት ክለቦች ብቻ ናቸው ወደ ቀጣይ ዙር ኳሊፋይ ማድረግ የሚችሉት ከአንደኛ እስከ ስምንተኛ ሆነው የሚያጠናቀቁ ክለቦች ስለዚህ እሱ ስፍራ ላይ ለመቀመጥ ብዙ ትግል አለ እንደምታቂው ትልልቅ ክለቦች ደግሞ አሉ እዚህ ቦታ ላይና። ከላይ አስቶን ቪላ ተቀምጧል አሁን ዘጠኝ ነጥቦች አሉት ያደረጋቸውን ሶስቱንም ጨዋታዎች ማኑ አሸንፏል ከዚ ውጭ በሶስቱም ጨዋታዎች ላይ ግብ አልተቆጠረበትም በሶስት ጨዋታ ስድስት ግቦች አስቆጥሯል በጣም አዲስ ማነው ድንቅ አጀማመር ነው ለዩናይ ኤምሪ በቻምፒዮንስ ሊጉ ሊቨርፑል ተመሳሳይ ዘጠኝ ነጥቦች አሉት በግብ ክፍያ ተበልጦ ነው ሁለተኛ ደረጃ ላይ ተቀምጠው ማንቸስተር ሲቲ ወደ ሶስተኛ ደረጃ መጥቷል ሞናኮ ደብረስት ባየር ሌቨርኩሰን ኢንተር ሚላን እና ስፖርት ኢንግሊዝበን

አስራ ሁለተኛ ደረጃ ላይ ነው የሚገኘው ይሄን ቦታ ሚስ ያደርገዋል ተብሎ አይጠበቅም እንግዲህ በቀጣይ በሚኖሩ ጨዋታዎች ወደ ላይ ከፍ ሊል ይችላል ተብሎ ይጠበቃል ሁለት ጨዋታዎችን አሸንፏል በሊል ከተሸነፈበት ጨዋታ ውጪ የተቀሩትን ጨዋታዎች አሸንፏል አርሰናል ባርሴሎና እንደዚሁ እዚህ ቦታ ላይ እንዲገኙ ከሚጠበቁ ክለቦች መካከል ናቸው ፓሪሰን ጀርማ እንደዚሁ በጥንካሪው ከሚነሳ ባየር ሚኒክ ሀያ ሶስተኛ ደረጃ ላይ ነው የሚገኘው ከ እስካሁን ካደረጋቸው ጨዋታዎች አንድ ብቻ ያሸነፈ ሁለቱን ጨዋታዎች ተሸንፏል የሚቀሩት ጨዋታዎች እንግዲህ በደንብ ፈታኝ ሊሆኑ እንደሚችሉ ይታሰባል ለባየር ሚኒክ ከሚደረጉ ስምንት ጨዋታዎች ሶስቱን አድርጓል ስለዚህ እንዴት ባለ መንገድ የስምንቱን ይቀላቀላል የሚለው እንደዚሁ የሚጠበቅ ነው በሌሎች ጨዋታዎች ከዚያ ውጪ ዛሬ በ እንዲ አንዳንድ ጨዋታዎችን በተመለከተ ምናልባት የማንቸስተር ሲቲን ጨዋታ ስናነሳ 2ስድስተኛ ጨዋታውን አሸንፏል በቻምፒዮንስ ሊግ እና ተከታታይ ብዙ ጨዋታዎችን ባለመሸነፍ በማንቸስተር ዩናይትድ ተይዞ የነበረውን ክብሮ ሰን ትላንትና ምሽት ሰብሯል ኤርሊንግ ሀላንድ በአርባ ሁለት የቻምፒዮንስ ሊግ ጨዋታዎች አርባ ሶስተኛ ግቡ ነው ትላንትና ምሸት ያስቆጠረው ባየር ሊቨርኩሸንን በተመለከተ ትላንታቻ በተለያየበት ጨዋታ ላይ ፍሎሪያን ቪርት ግብ አስቆጥሯል እና የአቻነቷን ግብ ያስቆጠረው እሱ ነው አሁን በሁሉም ውድድሮች ሰባተኛ ግቡ ነው በአውሮፓ ቻምፒዮንስ ሊግ ደግሞ በሶስት ጨዋታዎች ሶስት ግብ አስቆጥሯል በዚህ ውድድር አመት እና በጣም ጥሩ አጀማመር ካላቸው ተጫዋቾች መካከል አንደኛው ነው ሊል ትናንትና አትሌቲኮ ማድሪድን አሸንፏል ከተረሳ ናቸው ውጤቶች መካከል አንደኛው ይሄ ነው በጣም በጣም ድንቅ ምሽት ነው ያሳለፉ ሶስት ለአንድ በሆነ ውጤት ይሄንን ጨዋታ አሸንፏል በአንድ ወር ውስጥ ሁለቱንም የማድሪድ ከተማ ክለቦች አሸንፏል ሊል በቻምፒየንስ ሊግ ቀድሞ ሪያል ማድሪድን አሸንፎ ነበር ትናንትና ምሽት አትሌቲኮ በጣም በጣም የተለየ ምሽት እያሳለፉ ነው የዩሮፓ ሊግ ጨዋታዎች ዛሬ ምሽት ይደረጋሉ በርከት ያሉ ጨዋታዎች ናቸው የሚደረጉት ፌነርባቼ ከማንቸስተር ዩናይትድ ምሽት አራት ሰዓት ለሚያደርጉት ጨዋታ በትኩረት ይጠበቃል ነው የሊጉ ሶስተኛ ጨዋታቸውን ነው የሚያደርጉት እንደ ሳምንት ከቆጠሩ ነው የሶስተኛ ሳምንት ጨዋታ እንደማለት ነው ግን ከሜዳ ውጪ በገጠመባቸው ሁለት ጨዋታዎች ተሸንፏል ስለዚህ ዛሬ ያንን ታሪክ ለመቀልበስ ነው የሚጫወተው ሶስት ዜሮ ና ሁለት ለአንድ በ2024 እና በ2016 በፌነርባቼ የደረሱበት ሽንፈቶች ናቸው የቀድሞ አሰልጣኙ ጆዜ ሞሪኒዮ የፌነርባቼ አሰልጣኝ ናቸው አሁን እንግዲህ ከእሳቸው ጋር በተቃራኒ በቅርብ ባደረጋቸው ጨዋታዎች ተሸንፏል ቶተናሃምን ይዘው በተለይ በገጠሙበት ጨዋታ ከዚያ ውጪ ትላንት ጆዜ ከጨዋታው ቀድሞ በነበራቸው ጋዜጣዊ መግለጫ አንዳንድ እንግዲህ የሚሰረስር አይነት እሳቸውን ለሚወዱ የማንቸስተር ዩናይትድ ደጋፊዎች አሁንም ለክለባቸው ያለው ያላቸውን ፍቅር ያሳዩበት እና ዳግም የዩናይትድን ደጋፊዎች ቀልብ የገዙበት ጋዜጣዊ መግለጫ ነው የሰጡት ማንቸስተር ዩናይትድን አሁንም በጣም እወደዋለው እና ዩናይትድ ባልተሳካለት ቁጥር እኔ ደስተኛ ልሆን አልችልም አብሬ ነው መከፋው የሚል አስተያየታቸውን ሰጥተዋል ከዚህ አውጪ ክለቡን የለቀቅኩበት መንገድ በጣም ጥሩ ነው ከደጋፊዎች ጋር ያለኝ ግንኙነት ከክለቡ ጋር እንደ ክለብም የዩሮፓ ሊግ ዋንጫ አሸንፌ እና ደግሞ በፕሪሚየር ሊጉ ሁለተኛ ደረጃ ኒጄን ያጠናቀቅኩት የፕሪሚየር ሊጉን ዋንጫ በተመለከተ አሁንም ተስፋ አልቆርጥም የሚል አስተያየታቸውን ሰጥተዋል የማንቸስተር ሲቲ የሚቀጣ ከሆነ አሁንም የሊጉ ሻምፒዮን ልሆን ይችላለ ስለዚህ ዩናይትዶች ካሳይን ያዘጋጁልኝ የሚል ቴና ግን የሚለቅ የሁለተኛ ሆኝ የጨረስኩበትን የውድድር አመት ሲቲ የሚቀጣ ከሆነ ዋንጫው ላይ ዩናይትድ ይሰጣል ስለዚህ ሜዳሊያ ይንና ማንቸስተር ዩናይትድ ደግሞ ካሳይን ያዘጋጅልኝ የሚል እንደዚሁ አስተያየት ትላንትና በጋዜጣ መግለጫቸው ላይ አንስተዋል በዩናይትድ ከነበርኩበት ጊዜ ላይ አሁን ሶስት ወይም አራት ተጫዋቾች ናቸው ያሉት አብዛኛው ስብስቡ ተቀይሯል ግን ዩናይትድ ውጤቱ በሚያሳየው መንገድ ሳይሆን እንቅስቃሴው በጣም ጥሩ ክለብ ነው የሚል አስተያየታቸውን ሰጥተዋል እንደ ክለብ እየሄደ እየተጓዘ ያለበት መንገድ በውጤት መጥፎ ሊሆን ይችላል ግን ከኔ መልቀቅ በኋላ ደግሞ ዋንጫዎችንም አሸንፏል ስለዚህ መጥፎ የሚባል ጊዜ ላይ አይደለም በኢሮፓ ሊግ ያደረጋቸውን ጨዋታዎች እና በፕሪምየር ሊግ ያደረጋቸውን ሁሉንም ጨዋታዎች ለመመልከት ሞክር ያለው ከሌሎች የቡድን አካሎች ጋር በመሆን ዩናይትድ በጣም ጥሩ እንደሆነ ግምገማለን የሚል አስተያየታቸውን ሰጥተዋል ከዚያ ውጭ ዛሬ ለአንድ ቀን ነው ተጋጣሚ የሆነው የሚመጡት ግን ወደፊት በቅርቡ ወደ ፕሪምየር ሊግ በመመለስ በርከት ያሉ ጨዋታዎችን በተጋጣሚነት ከዩናይትድ ጋር እንደማደርግ ይሰማኛል የሚል አስተያየታቸውን ሰጥተዋል በቱርኪሽ ሊግ ካደረጓቸው አራት ጨዋታዎች ማ በዚህ አመት ካደረጓቸው ጨዋታዎች አንድ ብቻ ነው የተሸነፉት አራተኛ ደረጃ ላይ ናቸው የሚገኙት በሜዳው በጣም ጠንካራ ቡድን ነው ፌነርባቸ በዚህ አመት አንድ ጨዋታ ብቻ ነው ያለፈው በሜዳው ስለዚህ ዛሬ ለዩናይትድ ትልቅ ፈተና ይሆናል ተብሎ ይጠበቃል ቶተናም ከኤዜድ አልካማር ሮማ ከዳይናሞ ኬቭ እና ፖርቶ ካፎኔም ዛሬ ምሽት ከሚደረጉ የዩሮፓ ሊግ ጨዋታዎች መካከል ናቸው የቻን ውድድር በቀጣይ ይደረጋል እንግዲህ ጥቅምት ሀያ አንድ ና ጥቅምት ሀያ አራት ከኤርትራ ብሄር ይደረግ ጨዋታለን ለዚህ አትላንት ና የኢትዮጵያ እግር ኳስ ፌዴሬሽን አዲስ አሰልጣኝ መሾ አስታውቋል መሳይ ተፈሪ ባለፉት ጊዜያት በብሔራዊ ቡድን ውስጥ በምክትል አሰልጣኝነት ሲሰራ ቆይቷል የኢትዮጵያ የቻን ውድድርን ለሚያደርገው ብሔራዊ ቡድን እንግዲህ ዋና አሰልጣኝ አድርጎ መሾሙን ይፋ አድርጓል ትላንትና ከተሾመ ከሰአታት በኋላ ለ ሀያ ሶስት ተጫዋቾች እንደዚሁ ጥሪ አድርጓል እንግዲህ የተጠሩት ተጫዋቾች የተወሰኑት በፕሪምየር ሊግ ውስጥ የሚጫወቱ ናቸው የቻን ውድድር እንደምታወቂው በሀገር ውስጥ የሚጫወቱ ተጫዋቾች ብቻ የሚሳተፉበት እንደሆነ ይታወቃል ኢትዮጵያ ደግሞ አሉኝ የምትላቸው ተጫዋቾቿ በሙሉ በሀገር ውስጥ የሚጫወቱ ናቸው እንግዲህ እንዳለመታደል ሆኖ ከሀገር ውጭ የሚጫወት ተጫዋች የለንም እና በዚያ ምክንያት አብዛኛዎቹ ተጫዋቾች እዚሁ ሀገር ውስጥ የሚጫወቱ ናቸው እና የሊጉን ሊጉ እንዳይቋረጥ እንግዲህ ሚዛናዊ በሆነ መልኩ ለተጫዋቾች ጥሪ መደረጉን የኢትዮጵያ እግር ኳስ ፌዴሬሽን ትላንትና እንደዚህ ይፋ አድርጓል ሶስት ግብ ጠባቂዎች ተጠርተዋል ሰይድ አብታሙ በረከት ማረ ና ዳግም ተፈራ በግብ ጠባቂነት የተጠሩ ተጫዋቾች ናቸው በተከላካይ ስፍራ ላይ የስምንት ተጫዋቾች ናቸው የተጠሩት አስራቱንጆ ሱሌማን ሀሜድ ከዚያ ውጭ ወልደ ሚካኤል ጌቱ ያሬድ ባየ ፍረዘር ካሳ ራምኬል ጀምስ ደስታ ዳሙ ረመዳን የሱፍ ናቸው በተከላካይ ቦታ ላይ ተጠሩት በአማካሽ ስፍራ ላይ ጋቶች ፓኖ አብነት ደምሴ በረከት ወልዴ እንዳልካቸው መስፍን አብዱልከሪም ወርቁ እንደዚሁም ቢኒያም ማይተን ጥሪ የደረሳቸው ተጫዋቾች ናቸው በአጥቂ ስፍራ ላይ መሐመድ ኑር ናስር በረከት ደስታ ኪቲካ ጂማ አማኑኤል ኤርቦ ፋሲል አስማማው ና ቸርነት ጉግሳ በኢትዮጵያ ብሔራዊ ቡድን የቻን ስብስብ ውስጥ የተካተቱ ተጫዋቾች ናቸው እንግዲህ በምንም አለ መልኩ የሊጉ ሳይቋርጥ እንደሚደረግ እናየዋለን ግን አንዳንድ ተጫዋቾች አንዳንድ ክለቦች ወሳኝ ተጫዋቾቻቸውን ያጣሉ ሚዛኑን በምን ያክል መጠን ሊያዛባ ይችላል አላውቅም ግን ባለፉት ጊዜያት እናውቃለን አንዳንድ ክለቦች እንዲያውም ተጫዋቾቻችንን አንለቅም እስከ ማለት ደርሰው ነበር እንግዲህ ትልቅ ትልቅ ውድድር ነው ለሀገራችን ምናልባት በአፍሪካ በዚህ በቻን ውድድር ላይ ከሚሳተፉ ሀገራት መካከል ተመሳሳይ ብሔራዊ ቡድን ከሚጠቀሙ ሀገራት መካከል ኢትዮጵያ በቀዳሚነት ትነሳለች ምክንያቱም ውድድር ላይ የአለም ዋንጫ ማጣሪያ የሚሆን የአፍሪካ ዋንጫ ማጣሪያ ወይም እንዲህ አይነት ያቻል ውድድር ላይ ከሀገር ውጭ ያሉን ተጫዋቾች በጣት የሚቆጠሩ አንዳንዶቹ በብሔራዊ ቡድን ውስጥም የመጠራት እድል የሌላቸው ናቸው እንደምታውቂው በዚያ ምክንያት ተመሳሳይ ቡድን ነው የምንጠቀመው አሁን ይሄኛው ስብስብ እንኳን ከአፍሪካ ዋንጫ ማጣሪያ ካደረገው ጋር ብናነጻጽረው በአብዛኛው ተመሳሳይ ምናልባት የአንድ የሁለት ተጫዋቾች ለውጥ ብናይበት ነው እንጂ አብዛኛው ተመሳሳይ ተጫዋቾች ናቸው ለሁሉም ጠሪ ተደርጎላቸዋል የኢትዮጵያ ዋንጫን የተመለከተ ጉዳይ እናሳ የመጀመሪያ ዙር ሶስት ጨዋታ ወርደዋል አዲስ አበባ ከተማ ብራሜ ከተማ አምስት ለሁለት አሸንፏል እንጅባራ ከተማ በጋሞ ጨንቻ አንድ ለዜሮ ተሸንፏል ደደቢት አቃቂ ቃልቲ ክፍለ ከተማ አንድ ለዜሮ አሸንፏል ሶስቱም ያሸነፉ ክለቦች ወደ ቀጣይ ዙር የኢትዮጵያ ዋንጫ ማለፋቸውን ያረጋግጡ ናቸው ከዚህ ውጪ ዛሬ የኢትዮጵያ ፕሪምየር ሊግ አምስተኛ ሳምንት ጨዋታዎች ይደረጋሉ መቀለ ከድሬዷ ከተማ የሚያደርጉት ጨዋታ ዛሬ ከሚጠበቁ ጨዋታዎች መካከል ነው ድሬዷ ከተማ በ በሊጉ እንደምታውቂው በጣም ጥሩ አጀማመር አድርጓል ካደረጋቸው ሶስት ጨዋታዎች መካከል ሁለቱን አሸንፎ ነው የጀመረው በፕሪሚየር ሊጉ እና በጣም ጥሩ ፎርም ላይ ካሉ ክለቦች መካከል አንደኛው ነው በሊጉ ሁለተኛ ደረጃ ላይ ነው የሚገኘው ምናልባት የዛሬውን ጨዋታ ማሸነፍ እንግዲህ ዳግም ወደ ወደ መሪነቱ እንዲመለስ ያደርገዋል ባለፈው ሳምንት ከሽሬ ጋር አቻ መለያየቱን ተከትሎ ነው ወደ ሁለተኛ ደረጃ ዝቅ ያለው እንጂ የሊጉ አናት ላይ የነበረው ክለብ እሱ ነው ሊጉን እየመራ የሚገኘው ሲዳማ ቡና ከድሬዶ ከተማ ላቅ ያለ አራት ጨዋታዎችን አድርጓል ስለዚህ ዛሬ ማሸነፍ ለድሬዶ ከተማ ምናልባት የሊጉን መሪነት ለመረከብ ያግዘዋል መቀረ ሰባ እንደርታን በመለከተ ጥሩ መር በሊጉ እያደረጉ ካሉ አዲስ አዳጊ ክለቦች መካከል አንደኛው ነው በሀዲጃ ሀውሳ አና ከተሸነፈ ውጪ ያደረጋቸውን ሶስት ተከታታይ ጨዋታዎች አልተሸንፍም እና ዛሬ አምስተኛ ጨዋታውን የሚያከናውነው ሙሉ በ በሊጉ ያሉ ሳምንታትን ከተጫወቱ ክለቦች መካከል እንግዲህ አንደኛው ሱ ይሆናል ማለት ነው ዛሬ ሲጫወት መሀል ላይ አንድ ጨዋታ አሸንፎ ነበር ቅዱስ ጊዮርጊስ እንደምታውቂው ከዚያ ውጭ ባለፈው ሳምንት ከመቻል ጋር አቻ ተለያይቷል ጠንካራ ጨዋታዎች ናቸው እየገጠሙት ያሉት ከፋሲል ከነማ ጋር በተመሳሳያቸው የተለያየበት ጨዋታ የሚጠቀስ ነው እና በሊጉ ምናልባት ባለፉት አመታት በጣም ጥሩ ከሚባሉ ሶስት ክለቦች ጋር ተጫውቷል እና በሶስቱ አልተሸንፍም በጣም ጥሩ አጀማመር ነው ከረጅም መ ከአራት አመታት በኋላ ነው ተሰባስበው እግር እየተጫወቱ የሚገኙት አንዳንዶቹ ያው በሊግ ውስጥ የነበሩ በዞውር ወደ ያመሩ ናቸው ግን እንደ ቡድን አዲስ ቡድን ነው ብለን ማንሳት እንችላለን ኢትዮጵያ ንግድ ባንክ ከፋሲል ከነማ ሌላ ዛሬ የሚደረግ ጨዋታ ነው ንግድ ባንክም ፋሲልም በ ባለፈው አመት አጀማመራቸው ላይ አይደለም የሚገኙት ካነጻጸርን ምናልባት ፋሲል የተሻለ ይመስላል ግን ባደረጋቸው የጨዋታ ቁጥሮች ከንግድ ባንክ ላቅ ስለሚል በጥፍ ይበልጣል እንዲሁም የጨዋታ ቁጥራቸው አራት ጨዋታ አድርጓል ፋሲል ከነማ ኢትዮጵያ ንግድ ባንክ ሁለት ጨዋታዎችን ብቻ ነው ያደረገው አንድ አሸንፏል አንድ ተሸንፏል ከዚያ ውጪ ፋሲል ከነማ ከአራት ጨዋታ ያሸነፈ አንድ ጨዋታ ብቻ ነው የተቀሩ ሶስት ጨዋታዎች ባቻው ውጤት የተጠናቀቁ ናቸው ይሄ እንግዲህ ባለፉት አመታት ለዋንጫን ጨዋታ አለን በሚል በ በሀገሪቱ ካሉ ጥሩ አሰልጣኞች መካከል አንደኛው ያስፈረመ በተጫዋቾች ዝውውር ከየትኛውም ክለብ በላይ በንቃት ሲሳተፍ ለነበረ ክለብ በቂ ውጤት አይመስለኝም እንደ ሁሉም ዛሬ ከባለፈው ውድድር አመት የሊጉ ሻምፒዮን የኢትዮጵያ ንግድ ባንክ ጋር ጨዋታውን ያከናውናል ኢትዮጵያ ንግድ ባንክ የመጀመሪያ ሳምንት ጨዋታውን አሸንፎው ነበር የጀመረው በፕሪምየር ሊጉ ነገር ግን ከአርባ ምንጭ ውድል በኋላ ያደረገውን የሁለተኛ የሊጉ መርሃ ግብር ተሸንፏል እና በቅዱስ ጊዮርጊስ ተሸንፏል ስለዚህ ወደ አሸናፊነት መምጣት የግድ የሚያስፈልግበት ወቅት ላይ ያለ ይመስላል ሶስት ነጥቦች ነው ያሉት አስራ አራተኛ ደረጃ ላይ በሊጉ ተቀምጧል በሱ ልክ አሁን ተጠብቆ ብዙ ያልተንቀሳቀሱ ካሉ ክለቦች መካከል ምናልባት ኢትዮጵያ ቡና አዳማ ከተማ መቻል ካልሆኑ በስተቀር የተቀሩት ክለቦች ከሱ በታች ያሉት ክለቦች በደረጃቸው የሚጠበቁበት ቦታ ላይ ያሉ ነው የሚመስሉት ከዚያ ተርታ ወጥቶ ወደ ላይ ለመመደብ የዛሬውን ጨዋታ ማሸነፍ ይጠበቅበታል የሀገር ውስጥ ጉዳዮቻችን እነዚህ ናቸው